ሰላም ጤና ይስጥልኝ ውድና የተከበራችሁ የዚህ ቻናል ተከታታዮች በያላችሁበት እንደምን አላችሁ? ይህ የ8ኛ ክፍል ማትማቲክስ ዩኒት 6 ኢንትሮዳክሽን ቱ ፕሮባቢሊቲ የሚለው ዩኒት ነው። እንግዲህ በዚህ ቪዲዮ ስለ ፕሮባቢሊቲ እንመማራለን ማለት ነው። ቪዲዮውን እስከ መጨረሻው ድረስ እንድትከታተሉት በአክብሮት ጋብዛለሁ። ከዛ በፊት ለዚህ ቻናል አዲስ ከሆናችሁ ላይክ፣ ሰብስክራይብ እንዲሁም በየጊዜው የሚለቀቁ ቪዲዮዎች ደግሞ ወደ እናንተ እንዲደርሱ የደወል ምልክቷን በመጫን ቤተሰብ እንዲሆኑ በአክብሮት ተጋብዛለሁ። ቀጥታ ወደ ክላሳችን እናልፋለን ማለት ነው። የመጀመሪያው ክፍል እንግዲህ ኢንትሮዳክሽን ነው፣ መግቢያ ማለት ነው። when you buy a lottery ticket you cannot be 100% sure to win. okay አሁን ሎተሪ ስንገዛ እንግዲህ 100% እናሸንፋለን ብለን እርግጠኛ ሆነን አይደለም የምንገዛው፣ ፕሮባቢሊቲ ነው ወይም ቻንስ የማሸነፍ ያለማሸነፍ እድል አለን እንግዲህ። ኦኬ በጣም ብዙ ሚሊየን ህዝብ ነው ሎተሪ የሚቆርጠው። ከነዛ አሸንፎ የመውጣት እንግዲህ ፕሮባቢሊቲ ነው፣ የመሆን ያለመሆን ጉዳይ ማለት ነው። so something can be occurred by a chance or things what you expected may not occur at all. okay the occurrence or non-occurrence of these things are studied in mathematics by a theory of probability. okay የመሆን ያለመሆን ወይም የመደረግ ያለመደረግ ጉዳይ which is called probability እንለዋለን ማለት ነው ባጭሩ። so in this unit you will learn the simple and introductory concept of probability. ይሄ እንደ መግቢያ ነው፣ በዚህ ግር ሌቭል የምትማሩት ማለት ነው። ልክ እንደ መግቢያ እንደ ኢንትሮዳክሽን ነው ፕሮባቢሊቲ የምትማሩት እንጂ ወደ ላይ ክላስ ከፍ ሲል እጅግ በጣም ሰፊ በሆነ መልኩ ትምህርቱ ይሰጣል ማለት ነው። Here this morning there is a chance of heavy rain with a probability of thunder. In the afternoon the rain will die away and it is likely that the sun will break through the cloud probably toward the evening. አሁን እዚህ ላይ እንግዲህ የአየር ትንበያ ላይ እንተነብያለን። ከሰዓት በኋላ ከፍተኛ ዝናብ ሊዘንብ ይችላል፣ ፀሐያማ ሊሆን ይችላል፣ ዳመናማ ሊሆን ይችላል። ፕሮባቢሊቲ ነው፣ ኮንዲሽኖችን አይተን የምንሰጠው ሐሳብ ወይም ሰጀሽን ነው እንግዲህ የፕሮባቢሊቲ የምንለው ነገር ማለት ነው። so weather forecasts are made by studying weather data and using a branch of mathematics called probability ይባላል ማለት ነው። probability uses numbers to represent how likely or unlikely it is that an event such as a thunderstorm will happen. okay የኢቨንት thunderstorm የሚለው ኢቨንት ሊፈጠርም ላይፈጠርም ይችላል የሚለውን ነገር የምናጠናበት probability ይባላል። probability is used by governments, scientists, economists, medical researchers and many other people to predict what is likely to happen in the future by studying what has already happened. ስለዚህ በሁሉም ዘርፍ ፕሮባቢሊቲ እጅግ በጣም አስፈላጊ የሆነ ኮንሰፕት ነው። በመንግስት ደረጃ በሳይንቲስቶቹ፣ በኢኮኖሚስቶቹ፣ ኦኬ በህክምና ተመራማሪዎች ላይም ፕሮባቢሊቲ እጅግ በጣም ሰፊ የሆነ ስራ ይሰራበታል ማለት ነው። so the first topic is the concept of probability. look consider a two-sided coin. ኮይን እንግዲህ ሁለት ሳይድ ነው ያለው፣ ሄድ ኤንድ ቴይል ይባላል። የኛን ኮይን ብናየው ደግሞ ለምሳሌ ምን የሚላለው አንበሳና ቁጥር የምንለው ወይም ሚዛን የምንለው ያለበት። ለምሳሌ የኢትዮጵያን አንድ ብር ብትወስዱት በአንድ በኩል አንበሳ አለው፣ በአንድ በኩል ደግሞ ሚዛን አለው። ሶ እዚህ ትምህርት ላይ ደግሞ ሄድ ኤንድ ቴይል ብለን እንከፍለዋለን ለሁለት ማለት ነው። ስለዚህ the conveniently two faces or sides of the coin be called head, which is represented by capital H, and tail capital T ብለን ወሰን። if we toss or flip the coin እንግዲህ ብናጦዘው ወይም ልክ ወደ ላይ በጣታችን አሽከርክረን ወደ ላይ ብንለው the experience show that the possibility outcome are head or tail ነው ሊሆን የሚችለው። but no both። አሁን የሆነን ሳንቲም ወደ ላይ አሽከርክረን መሬት ብንጥለው የሚያርፍ በምኑ ነው? ወይ በሄዱ ነው ወይ በቴሉ ከሁለት አንዱ፣ በሁለቱም ሊያርፍ አይችልም።
Okay, so similarly discuss example with group ይለናል እዚህ ላይ ለምሳሌ እዚህ ጋር ምን አለ እዚህ ፊገር ላይ እንደምናየው ሳንቲሟን ፍሊፕ እያደረጋት ወይም ቶስ እያደረጋት ነው። so tossing a coin, tossing 2 coin, tossing 3 coin, 4 coin and rolling a day የዝም ፕሮባቢሊቲ ነው። ለምሳሌ አሁን a coin ማለት አንዱን ኮይን ቶስ እናረግ፣ ሁለት ኮይን ቶስ እናረግ፣ ሶስት ኮይን ቶስ እናረግ፣ አራት ኮይን ቶስ እናረግ እንዲሁም ዴይን ደግሞ ሮል ስናረግ ዴይ ማለት 6 ጠርዝ ያለው ነገር ነው መጫወቻ ነው። so here a process of an observation is often called an experiment ይባላል። ለምሳሌ ቶስ ስናረግ ወይም ሮል ስናረግ we are just doing an experiment and the set of all possible outcomes of an experiment is called sample space ወይም possibility test እንለዋለን of the experiment and denoted by s ቤስ ሪፕሬዘንት የሚደረገው እንግዲህ ከኤክስፐሪመንቱ ሊወጣ የሚችለው ወይም ፖሲቢሊቲው ማለት ነው ባጭሩ። the subset of a sample space of an experiment is called an event and denoted by e so እነዚህን ዴፊኒሽኖች መያዝ ይጠበቅብናል ማለት ነው። ኤክስፐሪመንት ምንድነው? ሳምፕል ስፔስ ወይም ፖሲቢሊቲ ሴት ምንድነው? and ኢቨንቱ ምንድነው? ኤክስፐሪመንት አክሽናችን ነው ወይም ኦብዘርቬሽናችን ነው። ሳምፕል ስፔስ ወይም ፖሲቢሊቲ ሴት የምንለው ደግሞ ሊወጣ የሚችል ለምሳሌ ሳንቲምን ቶስ እናደርገው ሊወጣ የሚችል ወይ ሄድ ነው ወይ ቴል ነው። እሱንም እንለዋለን ሳምፕል ስፔስ ወይም ፖሲቢሊቲ ሴት እንለዋለን። a subset of ወይም simply an event የምንለው a subset of sample space of an experiment is called an event is denoted by e ሊወጣ የሚችለው ወይም ይወጣውን በለው ኢቨንት ይባላል። so ለምሳሌ እዚህ ላይ to illustrate the above definition or explanation consider the following summary of probability experiment ለምሳሌ ይህንን ኤክስፐሪመንት ይዩት። አሁን እዚህ ላይ እንደምታዩት ኢትዮጵያን 50 cent and ኢትዮጵያን 1 ብር አለን እዚህ ላይ so እዚህ ላይ ምንድነው ሄድ ነው ይህን ቴል ብለናል ወይም አንበሳ የምንለው ወይም አንዳንዴ ጎፈር እንለዋለን ኤኒዌይስ አንበሳ የምንለው በቴል ሪፕሬዘንት አደረግ ነው ነምበሩን ደግሞ በምን ቆጠር ነው በሄድ ሪፕሬዘንት አደረግ ነው so ኤክስፐሪመንት እንግዲህ ኦብዘርቬሽናችን ማለት ነው። ቶስ ኤ ኮይን የመጀመሪያው አሁን እዚህ ላይ a b c d e እስከ e ድረስ ያለው ልንሰራ ነው so ቶስ ኤ ኮይን ኮይንን ቶስ እናደርገው አንድ ኮይን ናት እንግዲህ ኤ ኮይን አለ ማለት ሲንግል ኮይን ነች ሳምፕል ስፔሱ ወይም ፖሲቢሊቲው ማለት ነው ሳምፕል ስፔስ ይለናል ወይም ዘ ፖሲቢሊቲ ሴት ማለት ነው ኦኬ ከኤክስፐሪመንቱ ሊወጣ የሚችለው ሄድ ኤንድ ቴል ነው h ወይም t ነው ሊወጣ የሚችለው እንግዲህ አንዱን ኮይን ቶስ እናደርገው አሁን እቺን ኮይን ቶስ ብናደርጋት ወይ ይሄ ነው የሚወጣ ወይም በስተጀርባው በኩል ያለው ነው ሊወጣ የሚችል ሁለቱም ባንድ ሊወጣ ይችላል። ሁለተኛ ቶስ 2 ኮይንስ ሁለት ኮይኖችን ደግሞ ቶስ ብናደርጋቸውስ አንደኛ ሄድ ሊሆን ይችላል ለምሳሌ ሁለቱን ኮይኖች ባንድ ላይ ብናደርጋቸው የዝም ሄድ ሊወጣ ይችላል። ሁለተኛው ፕሮባቢሊቲ አንደኛው ሄድ አንደኛው ቴል ሶስተኛው ፕሮባቢሊቲ አንደኛው ቴል አንደኛው ሄድ አራተኛው ፕሮባቢሊቲ ደግሞ ቴል ሊወጣ ይችላል። ባጭሩ ስንት ፖሲቢሊቲ አለን? አራት ፖሲቢሊቲ አለን። መጀመሪያው ላይ ሁለት ብቻ ነው ፖሲቢሊቲያችን። ሶስት ኮይኖችን ቶስ ብናረግስ ሶስቶችን ብናረግ ደግሞ ሶስቶችን ሁላ ሄድ ሊወጣ ይችላል። ወይም እንደምታዩት አንበሳው ወይስ ላይ የምታዩት አለ ይሄን የዚህን ሳይድ የያዘ ሶስቱም ባንድ ላይ ሊወጡ ይችላሉ። ሁለተኛው ፖሲቢሊቲ ሄድ ቴል ሶስተኛ ሄድ ቴል ቴል ሄድ ቴል ሄድ ቴል ስንት ፖሲቢሊቲ አለን? 1 2 3 4 5 6 7 8 ፖሲቢሊቲ አለን ማለት ነው። ኦኬ ሌላኛው ደግሞ ሮል ኤ ዴይ የሆነ ዴይ ደግሞ ሮል ስናረገውስ
ዳይ ማለት እንግዲህ 6 ጠርዝ ያለው ነው። ስንት ፕሮባቢሊቲ አለን? 6 ፕሮባቢሊቲ አለ። አንደኛው የመጀመሪያው ጠርዝ ወይም አንድ ቁጥር የመውጣት፣ ሁለተኛው ፕሮባቢሊቲ 2 ቁጥር የመውጣት፣ 3 ቁጥር የመውጣት፣ 4 ቁጥር የመውጣት፣ 5 ቁጥር የመውጣት፣ 6 ቁጥር የመውጣት ፕሮባቢሊቲ አለው። ነገር ግን 1 እና 2 በአንድ ላይ ሊወጡ አይችሉም፣ ምክንያቱም አንድ ዴይ ነው። ኦኬ። ስለዚህ ሳምፕል ስፔሱ ይሄን ይመስላል። ሌላኛ ደግሞ ቾይዝ አን እንግሊሽ ቫውል። እንግሊሽ ቫውልን ደግሞ የመምረጥ ፕሮባቢሊቲያችን ወይ ኤ ትወጣለች፣ ወይ ኢ ትወጣለች፣ ወይ አይ፣ ወይ ኦ፣ ወይ ዩ ይወጣል። ከዚህ ውጭ ሊሆን አይችልም። አንሰር ትሩ ኦር ፎልስ የማለት ፕሮባቢሊቲያችንስ ወይ ትሩ ነው ወይ ፎልስ ነው። አሁን የሆነ ጥያቄ ትሩ ፎልስ ተብሎ ጥያቄው ይመጣ፣ መልሱ ከሁለት አንዱ ነው የሚሆነው፣ ወይ ትሩ ወይ ፎልስ። ስለዚህ ኤክስፐሪመንት እና ሳምፕል ስፔስ ይሄን ይመስላል ማለት ነው። ሌላኛ ኤግዛምፕል እንስራ። Suppose an experiment is rolling a day. Dayን ሮል እያደረግን ነው፣ ኤክስፐሪመንታችን እሱ ነው። List the elements of sample space አንደኛ ጥያቄ። ሁለተኛ list the element of sets of event the number shown in prime። ሶስተኛ list the element of the set of the event the number shown is odd። አራተኛ list the number of the set of the event the number shown is even። አሁን እዚህ ላይ እንግዲህ እንረዳ። መጀመሪያ ሳምፕል ስፔሱን ዘርዝሩ ይለናል። ሳምፕል ስፔስ ማለት የመውጣት ፕሮባቢሊቲው ማን ሊወጣ ይችላል። ሶሉሽን ይው ሳምፕል ስፔሳችን 1 ልትወጣ ትችላለች፣ 2 ልትወጣ ትችላለች፣ 3 4 5 6 ሊሆን ይችላል። እንግዲህ ይውት ዳይ ማለት ይሄ ነው። ይሄው 3 አለ፣ ይሄኛው 2 አለ፣ ይሄኛው 6 አለ። እንግዲህ የምናየው ኢቨንት የምንለው ከላይ በኩል ያለውን የምናየው ነው። አሁን ሮል አድርገን አሽከርክራ ነው ተወደ ላይ በኩል ያለውን ቁጥር ነው የምናየው። ስለዚህ ተወደ ላይ በኩል ያለው 6 ሊሆን ይችላል፣ 1 ሊሆን ይችላል፣ 5 አይታወቅም። ብቻ 6 ቁጥሮች ይወጣሉ። ከ6 አንዱ ማለት ነው። 6ቶችም አንድ ላይ ይወጡ ከ6 አንዱ። ሶ ሳምፕል ስፔስ እንለዋለን። ፕራይም ነምበር የመሆን ፕሮባቢሊቲስ። ፕራይም ማለት ብቸኛ ቁጥር ማለት ነው። 2 ፕራይም ነው፣ 3 ፕራይም ነው፣ 5 ፕራይም ነው። ስለዚህ ከ3ቶች ውጭ ሊሆን አይችልም። ኦኬ። ሌላኛው ደግሞ ኦድ የመሆን ፕሮባቢሊቲስ። 1 ቁጥር፣ 3 ቁጥር፣ 5 ቁጥር ነው ሊሆን የሚችለው። አራተኛ ኢቭን ነምበር የመሆን ፕሮባቢሊቲስ 2 4 6። ኦኬ። አሁን እዚህ ላይ ይውት በኤስ ሪፕሬዘንት የተደረገ ሳምፕል ስፔስ ነው፣ በኤ ሪፕሬዘንት የተደረገ ደግሞ ኢቨንት ነው። አሁን እነዚህ ይውት ኢ ተብሏል። ያ ማለት 2 3 5 ኢቨንቶች ናቸው የመውጣት ፕሮባቢሊቲ ያላቸው። እዚህ ላይ 1 3 5 ኢቨንት ነው። ኢቨን ነምበሮችም 2 4 6 ኢቨንት ነው። እዚህ ላይ ኤስ ያለው ሳምፕል ስፔስ አር ያላቸው አጠቃላይ ሁሎችም ማለት ናቸው። እዚህ ላይ ኦኬ፣ ሁሎችም ሳምፕል ስፔስ ወይም ፖሲቢሊቲ የሚባሉት እነዚህ ናቸው፣ በኤስ ሪፕሬዘንት ይደረጋሉ። When we see this definition, if the probability of an event is 1, then it is called certain event ይባላል። ፕሮባቢሊቲው 1 ከሆነ certain event ነው፣ ያ ማለት 100% ነው። ለምሳሌ ውድድር የሩጫ ውድድር 5 ነው ቢወዳደሩ፣ ከአምስታቸው ሊያሸንፍ የሚችል አንደኛ ሊወጣ የሚችል ማን ነው? ከአምስታቸው አንዱ ነው። ኦኬ። አሁን በሩጫ ጊዜ 2 ሰዎች አንደኛ ወጥተው ወርቅ የተሸለመ ሯጭ የለም። በተወሰነ ነገር ይበላለጣሉ። ነገር ግን ሩጫ የሚወዳደረው ብቻውን ከሆነስ እንደሚያሸንፍ እርግጠኛ ነው 100%። ስለዚህ ሰርቴን ይባላል። እርግጠኝነት በጣም የተረጋገጠ ማለት ነው ኢቨንት። ኦኬ። ሶ ይችን መያዝ አለባችሁ። ኔክስት ኤግዛምፕል ናይት ዊል ፎሎ ዴይ ይለናል። ዲሴምበር ፎሎዊንግ ኖቬምበር ኔክስት ኢየር።
The next person to come into the room will be right-handed. ሎክ አሁን እነዚህ ኤግዛምፕሎች ናቸው። ያ ማለት ምንድነው? ሰርቴን ኢቨንት የሆኑ ማለት ነው፣ እርግጠኛ የሆኑ ናይት ዊል ፎሎ ዴይ። ከሌሊት ቀጥሎ ሊወጣ የሚችለው ምንድነው? ቀን ነው እንጂ ሌሊት ሊመጣ አይችልም። ፕሮባቢሊቲ አሁን ለምሳሌ አሁን ላይ ቀን ከሆነ ቀጥሎ የሚመጣው ምንድነው? ሌሊት ነው፣ ቀን ሊሆን አይችልም። ዲሴምበር ፎሎድ ኖቬምበር ኔክስት ይር። አሁን ከዲሴምበር ወይም ኖቬምበርን ተከትሎ የሚመጣው ወቅት ማን ነው? ወራት ዲሴምበር ነው። ሌላ ወር ጃንዋሪ ወይም ፌብሩዋሪ ሊሆን አይችልም። ስለዚህ ሰርቴን ኢቨንት ይሄ ነው። the next person to come into the room will be right-handed. ስለዚህ እነዚህ ነገሮች ምንድናቸው? ሰርቴን ኢቨንት እንላቸዋለን። if the possibility of an event is zero then it is called impossible outcome ይባላል። ምንም አይነት ኢቨንት የማይወጣ ከሆነ impossible outcome እንለዋለን። ለምሳሌ when water boils it changes to milk። ምንም አሁን ውሃ የምናፈለው ወደ ሚልክነት የሚቀየር ነገር የለም። ስለዚህ impossible outcome ነው ያለው። two lines intersect at 4 points። ሁለት ላይኖችም 4 ፖይንት ላይ ኢንተርሴክት ሊያደርጉ አይችሉም፣ አንድ ፖይንት ላይ እንጂ። ስለዚህ አውትካሙ 0 ነው። ሌላው ደግሞ you will grow to be 50 meters tall። ኖርማል ሰውን 50 ሜትር የመርዘም ፕሮባቢሊቲ የለውም፣ ኢምፖሲብል አውትካም ነው፣ ወይም ፕሮባቢሊቲ ኢቨንቱ 0 ነው። it will rain tomorrow። it will rain tomorrow። ኦኬ አሁን እዚህ ላይ ነገ ዝናብ ሊዘንብ ይችላል። ይሄ ምናልባት ፖሲቢሊቲ አለው። ኦኬ ምክንያቱም ነገ የመዝነብ ፖሲቢሊቲ አለው። ወይ ይዘንባል ወይ አይዘንብም። ኢምፖሲብል አውትካም አይደለም። እዚህ ላይም ባይዘወይ እዚህ ላይ ለምሳሌ the next person to come into the room will be right-handed ማለት ይሄ ራሱ ሰርቴን ነው ለማለት ትንሽ ይከብዳል። ይሄ ኤግዛምፕል ማለት ነው። ልክ እዚህ ላይ እንዳለው ሁላ ይሄም it will rain tomorrow ሊዘንብ ይችላል። ስለዚህ ፖሲቢሊቲ አለው። ኢምፖሲብል ልንለው አንችልም። ኦኬ and the other thing is all probability must have a value greater than or equal to 0 and less than or equal to 1, or simply probability of event is between 0 and 1 ነው ማለት ነው። ለምሳሌ this can be shown by a probability scale. Look for example ከ0 እስከ 1 ድረስ ብናይ 0 ከሆነ አውትካሙ 0 ከሆነ ኢምፖሲብል እንለዋለን። ከግማሽ በታች ከሆነ unlikely፣ ግማሽ ከሆነ even chance፣ በግማሽና በአንድ መካከል ከሆነ likely and አንድ የመውጣት ፕሮባቢሊቲ ካለው ደግሞ certain ይባላል። ኦኬ ስለዚህ ባጭሩ probability of an event በምንና በምን በ0 እና በ1 መካከል ነው ማለት ነው። ሶ እዚህ ላይ ኤክሰርሳይዞች አሉ። እነዚህን ኤክሰርሳይዞች ትሰራላችሁ። the next topic is probability of a simple event. ምን ይላል እዚህ ጋር? definition 6.7 possibility of an event. In word, the possibility of an event is the ratio of the number of successful outcome in the event to the total number of possible outcome in the sample space. So, in simple, P is an event which is equals to number of successful output over total number of possible outcome. Or abbreviate ስናደርገው P is equals to number of E over S n of S እንለዋለን። Okay, assume that the outcome are all equally like. Look, assume that
the outcomes are all equally likely ብለን assume አድርገን ነው ይሄንን ነገር እንትን የምንለው። ለምሳሌ find the possibility of getting number 5 or 6 when a fair die is rolled። አሁን ፖሲቢሊቲው እንግዲህ 5 ወይም 6 የማግኘት ከሁለት አንዱ። ኦኬ ስለዚህ ስንት ፖሲቢሊቲ አለን? ሁለት ፖሲቢሊቲ አለን። ከስንቱ? ከስድስቱ። 5ም ካገኘን እናሸንፋለን፣ 6ም ካገኘን እናሸንፋለን። ስለዚህ 2/6 ይሆናል ማለት ነው ኢቨንቱ። እንየው እስኪ። there are two successful outcomes 5 or 6 and there are 6 possible outcomes which are 1 2 3 4 5 6 or n of e is equals to 2 and n of s is 6 possible outcome ማለት ነው 6 ኢቨንቷ ደግሞ 2 ነች። ስለዚህ possibility of 5 or 6 is equals to number of successful output which is 2 divided by total number of possible outcome which is 6 so which is equal to 1/3 ይሆናል ማለት ነው። Note that the word fair means that each number has an equal chance of turning up. The outcome are equally likely. Okay? ስለዚህ ፌር የምንለው ምን ሲሆን ነው? የመውጣት ፕሮባቢሊቲያቸው እኩል ነው። ለምሳሌ አንድ ቁጥር የመውጣት ፕሮባቢሊቲዋ ሁለት ቁጥር ከመውጣት ፕሮባቢሊቲ ጋር እኩል ነው። ሁለት ቁጥር ከ3 ፕሮባቢሊቲ ጋር እኩል ነው። 3 ቁጥር ከ4፣ 4 ከ5፣ 5ም ከ6 ጋር ፕሮባቢሊቲያቸው እኩል ነው። ምን እንለዋለን? ፌር እንለዋለን ማለት ነው። ኦኬ ሶ በአጠቃላይ ምንድነው አውትካሙን ኢኳሊ ላይክሊ እንለዋለን። ኢኳሊ ላይክሊ ያ ማለት ነው አንድ የመውጣትና ሁለት የመውጣት ፕሮባቢሊቲያቸው እኩል ነው። እዚህ ላይም የአሲዩም የተደረገው ለዛ ነው the outcomes are all equally likely የሚላቸው ወይም ፌር የሆነ ፖሲቢሊቲ ማለት ነው። ሌላ ኤግዛምፕል ስናይ find the possibility of drawing a card with a prime number on it from deck of card numbered 1 to 20. so ሶሉሽኑን ስናይ ሳምፕል ስፔሱን ከ1 እስከ 20 ድረስ እንጽፋለን። ከዛ ምን የመውጣት ፕራይም ነምበር የመውጣት ፕሮባቢሊቲ ፕራይም ነምበሮችን እንዘረዝራለን። ኢቨንቶቹ ማለት ነው። ይሄ ሳምፕል ስፔሱ ነው አጠቃላይ። ኢቨንቶች ደግሞ ሊወጡ የሚችሉት ማለት ነው። ያ ማለት ነው እንግዲህ ሳምፕል ስፔስ አጠቃላይ ነው። አጠቃላይ ከነዚህ ውስጥ ግን የተፈለጉት ፕራይም ነምበሮች ናቸው። እነዚህ የተፈለጉት ምን ይባላሉ? ኢቨንቶች ይባላሉ። ሶ ኢቨንቶች እነማን ናቸው? 2 3 5 7 11 13 17 19 ስለዚህ ነምበር ኦፍ ኢቨንት ስንት ነው? 1 2 3 4 5 6 7 8 ኦኬ ፖሲብል አውትካሙ ስንት ነው? 20 ነው ጠቅላላ። ከ20ው አንዱ ሊወጣ ይችላል። ከ8ቱ አንዷ ከወጣች የምንፈልገውን አገኘን ማለት ነው። ስለዚህ እንዴት አድርገን ነው ካልኩሌት የምናደርገው? ፖሲቢሊቲ is equals to ምን ብለን number of successful outcome divided by total number or possible outcome which is 8/20 which is equal to 2/5 አድርገን ካልኩሌት እናደርጋለን ማለት ነው። ስለዚህ ፖሲቢሊቲውን በዚህ አይነት መልኩ ካልኩሌት ማድረግ እንችላለን። ሌላኛ ደግሞ a bag contain 8 discs of which 4 are red 3 are blue and 1 is yellow ይለናል። ስለዚህ calculate the probability that when one disc is drawn from the bag it will be red, yellow, blue, yellow or blue የመሆን ፕሮባቢሊቲውን ፈልጉ ይላል። ወይም ምኑን ፖሲቢሊቲውን ወይ ፕሮባቢሊቲውን ነው ፈልጉ የሚለው። እንግዲህ 8 ዲስክ ነው ያለው። ከ8ቱ መካከል 4ቱ ቀይ ሲሆኑ
ሶስቱ ሰማያዊ አንዷ ደግሞ ምንድነች ቢጫ ነች ስለዚህ ኤ ሬድ የሚሆን ፕሮባቢሊቲ ስንት ነው ሬድ የሚሆን ፕሮባቢሊቲ እንግዲህ አራት ፖሲብል አለ አራት ኢቨንት አለ ሲካፈል ለስንት ማለት ነው ለ8 እናደርገዋለን የሎ የመሆኑስ አንድ ሲካፈል ለ8 ብሉ የመሆኑስ 3 ሲካፈል ለ8 የሎ ኦር ብሉ የመሆኑስ ኦኬ የሎ ኦር ብሉ የሎ ስንት ነው አንድ አለን ብሉ ስንት አለን 3 አለን ስለዚህ 3 ሲደመር 1 4 8ኛ ይሆናል ማለት ነው ሶኒውስኪ there are 8 disks all together so the total number of possible outcome 8 ነው probability of red ማለት number of successful outcome which is 4 ነው 4/8 1/2 ይሆናል የሎ የመውጣት ደግሞ አንድ የሎ ብቻ ስላለችን 1/8 ብሉ ደግሞ 3 ብቻ ስላለን 3/8 የሎ ኦር ብሉ ደግሞ አንድ የሎና 3 ብሉ ስላለን 4/8 which is 1/2 ይሆንልናል ማለት ነው okay ሌላኛው example you randomly draw a slip of paper from a box containing 4 slips a red slip black slip white slip and pink slip አለ ከለሩን እንደምታዩት ስለዚህ how many possible outcomes are there possible outcome ስንት ነው 4 ነው ያ ማለት ወይ ቀይ እንዋጣለን ወይ ጥቁር ወይ ነጭ ወይ ፒንክ ከለር እንዋጣለን ማለት ነው 4 possibility አለ what is the probability of each outcome probability 1/4 ነው 1/4ኛ ነው እድሉ ያ ማለት ከአራቱ መካከል አንዱ የመውጣት probability ማለት ስለዚህ since each slip is equally likely to be drawn ያ ማለት fair ስለሆነ the probability of each outcome is 1/4 ነው ማለት ነው ሌላኛ ደግሞ እዚህ ላይ a letter is chosen at random from probability work out the possibility that it will be R, Y, B, I or A, B or I ይላል እንግዲህ probability ከሚለው word የሆነ ፊደል እንዋጣን R የመውጣት probabilityዋ ምን ያክል ነው Y ፊደል የመውጣት probabilityዋ ስንት ነው ከዚህ ፊደል ማለት ነው B የመውጣት probability I or A የመውጣት probabilityዋ B or I የመውጣት probabilityዋ ይለናል total number of possible outcome 11 ነው 11 ናቸው ጠቅላላ 1 2 3 4 5 6 7 8 9 10 11 R የመውጣት probabilities number of successful outcome ስንት R ነው ያለን አንድ R ብቻ 1/11 Y የመውጣት probability number of successful outcome Y ስንት ነች አንድ ነች 1/11 P የመውጣት probability ነው ሚለና ኖ እዚህ ላይ B የመውጣት probability number of successful outcome 2 ነው ለምን 2 B ነው ያለን እዚህ አንድ B እዚህ ላይ አንድ B ያለን ስለዚህ 2/11ኛ I or A የመውጣት probabilities ስንት ነው አንድ A አለን 2 I አለን እዚህ አንድ I እዚህ አንድ ጠቅላላ ስንት ነው እንትኑ outcome 3 ሲካፈል 11 3/11ኛ B or I የመውጣት አንድ B አለን 2 I አለን ኖ 2 B 2 I 4 ማለት ነው 4/11ኛ አለን ማለት ነው an outcome is said to be occur at random if each outcome is equally likely to occur ያ ማለት ኢኳል የሆነ ቻንስ አለው ማለት ነው ባጭሩ ለምሳሌ 6 a slip of paper one label with the letter of potato the slip are shuffled in a hat and you randomly drawn one slip what is the probability that the slip you draw letter T either letter O or letter A the letter dead
one of the letter P O T or A ኦኬ አሁን ይሄንን ይዩት ከቀደሙ probability ከሚለው ጋር ይመሳሰላል ለምሳሌ so ኤን ስናይ number of possible outcome 2 ነው ያ ማለት ቲ የመውጣት ፕሮባቢሊቲ ሁለት ቲ አይደል ፖታቶ ሲል ቲ አለ ፖታቶ ላይ ስለዚህ 2/6 ቶታል ሳምፕሉ ነው ሁለተኛም እንደሚለን ኦ ወይም ኤ የመውጣት ስንት ነው 1 2 3 3/6 1/2 ማለት ነው ዜድ የመውጣት ፕሮባቢሊቲስ ፖታቶ ላይ ዜድ የሚባል ፊደል የለም ስለዚህ የመውጣት ፕሮባቢሊቲ የለውም ምን ይባላል ይሄ እንደው ኢምፖሲብል አውትካም ማለት ነው 0 POTA የመውጣትስ POTA የመውጣት ፕሮባቢሊቲው ስንት ነው ይሄ 100% ነው ሰርቴን ይባላል እንደዚህ አይነት ነገር ስለዚህ ነምበር ኦፍ ሰክሰስፉል አውትካሙ 6 ነው ቶታል ነምበር ኦፍ ፖሲብል አውትካሙ 6 ነው ምክንያቱም ሁሉ ፊደሎች አሉ ስለዚህ 6/6 1 which is certain እዚህ ላይ ምንድነው impossible ነው ይሄ so another example a bowl of fruit containing 3 apple 4 banana 2 lemon and 1 orange አለ አበበ takes 1 piece of fruit without looking what is the probability that he take an apple a banana a lemon an orange እንግዲህ እንደምታውቁት እዚህ ላይ የሆነ ባግ ነገር ውስጥ ሙዙላ ሎሚ አፕል ብርቱካን አለ ሶ ብዛቱ እዚህ ላይ ተጠቅሷል 3 አፕል አለ 4 ባናና አለ 2 ሎሚ እና 1 ብርቱካን አለ ሶ አንድ አፕል የማውጣት ፕሮባቢሊቲው ምን ያክል ነው ባናና የማውጣት ፕሮባቢሊቲው ምን ያክል ነው እንዲሁም ሎሚ እና ኦሬንጅም የማውጣት ፕሮባቢሊቲው ምን ያክል ነው ይለናል so ምን ይለናል write each answer in 3 ways that means as a fraction as a decimal and as a percentage look ቶታል እንትኑ ስንት ነው 3 ሲደመር 4 ሲደመር 2 ሲደመር 1 ሳምፕሉ ማለት ነው ሳምፕሉ ስንት ነው 10 መጣ ወይም ፖሲብል አውትካሙ ማለት ነው ቶታል ፖሲብል አውትካሙ ሰክሰስፉል አውትካሙ ሎሚ የመውጣት ፕሮባቢሊቲው ምን ያክል ነው ስንት ሎሚ አለ ሉክ ነው የመጀመሪያው አፕል ነው የሚጠይቀው አፕል 3 ነው እዚህ ላይ ሎሚ የሚለው ወደ አፕል ቀይሩት P of apple which is number of successful outcome of apple 3 ነው total number of possible outcome 10 ነው 3/10 ይሆናል ማለት ነው so በፍራክሽን ገለጽ ነው በፍራክሽን ይሄን ይመስላል በዴሲማል አካፈል ነው 0.3 በፐርሰንት ስንገልጸው 0.3 ሲባዛ በመቶ ማለት ነው which is 30% ነው እንግዲህ ሎሚ የማመን አፕል የማግኘት ፕሮባቢሊቲያችን 30% ነው ሁለተኛ ምን የማግኘት ባናናችን ስንት ነው 4 ነው 4 ሲካፈል 10 ማለት ነው 4 ሲካፈል 10 which is 0.4 40% ማለት ነው ኦኬ ሌላኛው የመጨረሻው ሎሚ የማግኘት ፕሮባቢሊቲያችን ሎሚያችን ስንት ነው 2 ነው ያለን ሲካፈል ለፖሲብል አውትካም 2/10 which is 1/5 ይሆናል በፍራክሽን 1/5 የማለት 0.2 ነው 0.2 ፖሲቢሊቲው 20% ነው ማለት ነው አን ኦሬንጅ የማግኘት ፕሮባቢሊቲያችን 1/10 ነው 1/10 ነው 0.1 ማለት ነው 10% ማለት ነው በፐርሰንት ሲጠቀስ ሌላው 2 days are rolled state the probability of each event እንግዲህ the sum is 7 የመሆን probability the sum is 13 የመሆን probability the sum is less than 13 የመሆን probability እንጠቅሳለን ደግሞ እዚህ ላይ look there are 6 number on each days 6 ነምበሮች አሉ እያንዳንዱ ላይ ከ1 እስከ 6 1 ቁጥር 2 ቁጥር 3 ቁጥር እያለ 6 ቁጥሮች አሉ
the sample space has 36 or 6 the power of 2 out of sample space አሁን 36 ማለት የሁለቱ ነው አጠቃላይ የሁለቱ sample space አሁን first day 1 2 3 4 5 6 አለ first day second day ደግሞ 1 2 3 4 5 6 አለ ስለዚህ ሁለቱንም አንድ ላይ ነው ሮል ያደረግናቸው አንድ የመውጣት ፕሮባቢሊቲ ያለው ልክ ቅድም ሄድ ቴል ይያል በኮይንስ ልንል የነበር አንድ ከሁለት ጋር ማለት የፈርስት ዴው አንድ የሰከንድ ዴው ሁለት የመውጣት ከፈርስት ዴው አንድ ከሰከንድ ዴው ደግሞ 3 ቁጥር የመውጣት ከፈርስት ዴው አንድ ቁጥር ከሰከንድ ዴው 4 ቁጥር ስለዚህ ኦርደር ፔሩ እንደምታዩት 2 1 2 2 2 3 2 4 2 5 2 6 እያለ እስከ 6 6 መጀመሪያ ኦርደር ላይ ያለው የፈርስት ዴይ ፖሲቢሊቲ ነው ሁለተኛው ኦርደር ላይ ያለው ደግሞ ለምሳሌ 1 1 1 1 2 2 2 3 3 3 4 4 4 የሚለው የሰከንድ ዴይ ፕሮባቢሊቲ ነው በአጠቃላይ ምን ያክል ፕሮባቢሊቲ ያለው 36 አለው ያ ማለት በዚህ 6 በዚህ 6 6 በ6 36 ፕሮባቢሊቲ ያለው ማለት ነው so the outcome with a sum of 7 are ለምሳሌ 1 እና 6 2 እና 5 3 እና 4 4 እና 3 5 እና 2 6 እና 1 እነዚህ ድምራቸው ስንት ነው 7 ነው ስለዚህ ሰክሰስፉል አውትካሙ ስንት ነው ብዛቱ 1 2 3 4 5 6 6 ፖሲብል አውትካሙስ 36 ስለዚህ 6 ሲካፈል 36 1/6 ይሆናል ማለት ነው ሌላኛው ደግሞ there are 0 outcomes with a sum of 30 ተደምሮ 13 የሚመጣስ ከነዚህ መካከል ለምሳሌ ከፍ ያሉትን ቁጥሮች ራሱ ብናይ 5 ሲደመር 5 10 ነው 5 ሲደመር 6 11 ነው 5 ሲደመር 6 እዚህም 11 6 ሲደመር 6 12 ስለዚህ 13 ሊመጣ የሚችል ኦርደር ፔር የለም እዚህ ላይ ፖሲቢሊቲ የለም so 0/36 እንለዋለን is equal to 0 event ማለት ነው ያ ማለት impossible outcome ማለት ነው ሌላኛው ደግሞ ምንድነው የሚል the sum is less than 30 less than 13 እንደውም ሁሉም less than 13 ነው 1 ሲደመር 1 ከ13 ያንሳል 2 ሲደመር 1 ከ13 ያንሳል even ትልቅ ቁጥሩን ዝብንወስድ ራሱ 6 ሲደመር 6 12 ነው ከ13 ያንሳል ስለዚህ 36 ነው አጠቃላይ ያ ማለት all 36 outcomes have the sum is less than 13 ስለዚህ possibility of or probability of the sum less than 13 is 36/36 is equal to 1 ከመጣ ደግሞ 13 ኢቨንት እንለዋለን ማለት ነው ስለዚህ እዚህ ላይ ኤክሰርሳይዝ አለ ይችን ኤክሰርሳይዝ እስካሁን በሰራነው መሰረት መስራት ትችላላችሁ ማለት ነው ሰመራይዝ እናድርገው እስካሁን የተማርነው ማለት ነው so a process of an observation is often called experiment እንለዋለን observation the set of all possible outcome of an experiment is called sample space all possible outcome ሊወጣ የሚችል በሙሉ sample space እንለዋለን or possibility set of an experiment and denoted by capital S a subset of the sample space of an event is called an experiment is called an event or denoted by E subset a subset of the sample space of an experiment is called an event ማለት እንግዲህ ከሳምፕል ስፔሱ ሊወጣ የሚችለው ማለት ነው an event which is certain to happen has a probability of 1 an event which cannot happen or impossible outcome has a probability of 0 ለምሳሌ ቅድም ላይ ዳዩን ስናይ ሁለት ዳዮችን ድምራቸው ከ13 የማነስ ፕሮባቢሊቲው 36/36 አንድ ሙሉ 100% ማለት ነው ባጭሩ ያ ምን ይባላል ሰርቴን ኢቨንት
ድምራቸው 13 የመሆን ፕሮባቢሊቲ ደግሞ የለም 0 ነው። impossible event እንለዋለን። ሌላኛ ሜን ኮንሰፕት ደግሞ the probability that an event will happen is calculated by probability of an event is equals to number of successful outcome divided by total number of possible outcome ብለን ካልኩሌት ማድረግ እንችላለን። So the possibility of an event happening is always greater than or is equal to 0. Okay, impossible and less than or is equals to 1, which is certain. This can be written as 0 less than or is equal to probability of an event less than or is equal to 1. 0 less than or is equal to እንግዲህ or is equals to አለ is equals to ማለት 0 ነው ይጨምራል ማለት ነው። 0 ከሆነ impossible ሆነ ማለት ነው። እዚህ ላይ እንደምታዩት or is equals to 1 ይላል 1 ከሆነ certain ማለት ነው። ስለዚህ በ0 እና በአንድ መካከል ነው probability of an event። so ማንን ይዛል 0 እና 1ንም ይዛል ማለት ነው። 0ን ከያዘ impossible 1 ከሆነ certain እንለዋለን ማለት ነው። ሞር ወደ 0 የተጠጋ ግን 0 ያልሆነ ከሆነ unlikely፣ አንድ ያልሆነ ደግሞ ከአንድ ዝቅ ያለ ከሆነ ደግሞ likely፣ 1/2 ወይም 0.5 ከሆነ ደግሞ even event እንለዋለን። ስለዚህ ይህን ይመስላል ማለት ነው የዛሬው ክላስ። እስከ መጨረሻው ድረስ አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። ላይክ፣ ሼር እንዲሁም ሰብስክራይብ ማድረግ እንዳይረሳ። በሌላ ክላስ እስከምንገናኝ ድረስ ሰላም ሁኑልኝ።